ማህደር ዜና ጤና ይስጥልኝ አድማጮች። የማህደረ ዜና ጥንቅርን ይዘን ቀርበናል። የሰው ልጅ ሰብአዊ ክብሩ ተገፎ ለካራ የሚጋዝበት የደመሬት ቤንሻንጉል ክቡር ገላ በየጥሻው የሚረክፍበት ምድር መተከል የመቶ ሺዎች ስጋትና ሰቀቀም ምንጭ ህይወት የረከሰበት የኢትዮጵያ ጥግ በግፍ የታበዩ ጦረኞች የዛር ቆልያቸው ሲያስጓራቸው ካራቸውን ስለው እንደ እብድ የሚሮጡበት ውድም የፖለቲከኞች ቁማር የነፍስ ግብር ማው ራረጃ ለመሆኑ ቤንሻንጉል ጉሙዝ መተከል ዞን ውስጥ የሚደጋገመውን እልቂትና ግፍ የክልሉ አስተዳደር ማስቆሙ እንዴት ተሳነው? የፌደራል መንግስትስ ምን ያደረገ ነው? የዛሬው ማህደረ ዜናችን የሚያጠነጥንባቸው አበይት ጥያቄዎች ናቸው። አብራችሁን ቆዩ። አንድ ጊዜ ቡለን ሌላ ጊዜ ዳንጉር ቆየት ብሎ ደግሞ ማንዱራና ድባጤ ወረዳዎች እያለ የሚመላለስ ስቃይ በርትቷል። የመተከል ሰባቱም ወረዳዎች ይብዛም ይነስም የስቃይ ምድሮች ከሆኑ ሰነባብቷል። ወረዳዎቹ የህፃናት የሰቆቃ ድምጾች፣ የእናቶች የስቃይ ዋይታዎች ይስተጋቡባቸዋል። ግድያና ግፍ አዙሪት ሆነው ይመላለሱባቸዋል። በቤንሻንጉል ጉሙዝ ክልል በመተከል ዞን በተለይ የአማራ ብሔር ተወላጆች ላይ ስልታዊ በሆነ መልኩ ተደጋጋሚ የጅምላ ግድያና ጥቃት ሲፈጸምባቸው በርካታ አመታት ተቆጥሯል። ከቅርብ ጊዜያት አንስቶ የሚወጡ መረጃዎች ደግሞ ግድያው በአካባቢው በሚኖሩ የሌላ ብሔር ተወላጆች ላይም ያነጣጠሩ እንደሆኑ ያመለክታሉ። አካባቢው ላይ የሚንቀሳቀስ ሰው የጉምዝ ኃይል ቀለም ለይቶ የማጥቃት ጉዳይ ነው። እዚህ አካባቢ ላይ የሚታየው አገራችን የኛ ነው፣ መተከል የኛ ነው የሚለውን ጉዳይ አንስቶ ነው። በዚህ ጉዳይ ነው ተኩስ የከፈቱ። በአካባቢው የተከሰተው ችግር ድምፅ አጥፍቶ በርካቶችን ጭዳ ሲያደርግ አመታትን አስቆጥሯል። ወረሃ ሐምሌ 2011 ዓ.ም ላይ በዞኑ አንዳንድ ወረዳዎች ውስጥ ኮማንድ ፖስት መቋቋሙ ሲገለጥ ግን ግድያው እንደሚቆም ብዙዎች ገምተው ነበር። በግድያ እጃቸው እንዳለባቸው የተጠረጠሩ የወረዳ አመራርና የጸጥታ ኃይሎች በቁጥጥር ስር መዋላቸውም የተነገረው ወዲያው ነበር። ግድያና ማፈናቀሉ በተጠናከረ መልኩ ዳግም ለመጀመሩ ግን አፍታም አልቆየም። በአጭር ጊዜያት ውስጥ ተደጋገመ። ከዛሬ 2 ወር ከ15 ቀን በፊት ተቃውሞና ቁጣው ከየአቅጣጫው ሲበረታ ግን የክልሉ ባለስልጣናት ነዋሪዎች ራሳቸውን እንዲጠብቁ ሚሊሻዎችን መልምያለው ሲል አስታወቀም። የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለሰ በየነ በመተከል ዞን ከሰባቱም ወረዳዎች ከ3000 በላይ ሚሊሻዎች መመልመላቸውን በወቅቱ ይፋ ሲያደርጉ እንዲህ ቃል ገብተው ነበር። በሰባቱም ወረዳዎች ላይ ወደ 3000 በላይ የሚሆኑ ነባርና አዳዲስ ሚሊሻዎች ተመልምለዋል። መነሻ በማድረግ ድባቴ ወረዳ፣ ቡለን ወረዳ፣ ማንዱራ ወረዳ የመሳሰሉ ሙሉ በሙሉ አሰልጥነው ወደ ተግባር አሰማርተው የገቡበት ሁኔታዎች አሉ። ከዛ ውጪ ዳንጉር ምንመላ ስራዎችን ኦልሞስት ጨርሰዋል። ፋይ ወረዳም የምንመላ ስራው ጨርሶ ስልጠናዎችን መስጠት ነው። ጉባ ወረዳም በተመሳሳይ መልኩ የምንመላ ሂደቱን ጨርሰው በቀጣይ ስልጠናዎችን ሰጥቶ ሚሊሻዎችን በአግባቡ አደራጅተው አስታጥቆ ወደ ስራ የሚያስገባበት ሁኔታዎች አሉ። ኃላፊው ሚሊሻዎቹ የተመለመሉት በክልሉ ያለውን የጸጥታ ችግር ለመቅረፍና ህብረተሰቡም ራሱን እንዲጠብቅ ለማስቻል ነው አሉ ነው። ከዚያ በኋላ ግን መተከል በተደጋጋሚ በመቶዎች የሚቆጠሩ ሰላማዊ ነዋሪዎቿን ገብራለች። የጠቅላይ ሚኒስትሩ በቦታው መገኘት እንኳን ነዋሪዎችን ከመገደል አልታደገም። የዛሬ አንድ ወር አካባቢ ጠቅላይ ሚኒስትር አብይ አህመድ ቤንሻንጉል ጉሙዝ ክልል መተከል ዞን ተገኝተው ከነዋሪዎች ጋር መወያየታቸው ተዘገበም። በውይይቱ የኢፌድሪ መከላከያ ሰራዊት ኤታማዦር ሹም ጄኔራል ብርሃኑ ጁላ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰንና ሌሎች ከፍተኛ አመራርም ተገኝተው ነበር። ጠቅላይ ሚኒስትር አብይ አህመድ ስለመተከሉ ውይይት በይፋዊ የማህበራዊ የመገናኛ አውታር ገጻቸው ባሰፈሩ ጽሑፍ ችግሮችን እንዳይደገሙ አድርገን እንፈታቸዋለን ብለው ነበር። በዛው ቤንሻንጉል ክልል ታጣቂዎች ጥይት ለማዝነብና አስክሬን ለመከመር ግን አንድ ሙሉ ቀን እንኳን አላስቆጠሩም። ጠቅላይ ሚኒስትሩ ውይይቱን ባደረጉ ማግስት በማለዳው በዛው መተከል ዞን ቡለን ወረዳ በኩጂ በተባለች ቀበሌ በርካታ ሰዎች በአሰቃቂ መንገድ መገደላቸውን የአካባቢው ነዋሪዎች አረዱም። መተከል ዞን ዋና ከተማ ግልገል በለስ ነው ያለሁት። ያው ምን አልቋል። አንድ ወረዳ ላይ ከ106 ሰው በላይ ነው የታረደና የተገደለው እና
በጣም ዘግናኝና በኢትዮጵያ ታሪክ ሳይቶ ተሰምቶ ማይታወቅ ድርጊት ነው። ቤቶች ከ50 በላይ ህዝብ ይሄ ድርጊት ከ6 ሰዓት ድረስ 96 ሰው ነበር። አሁን የተፈተሸ ቁጥሩ ጨምሮ ወደ 106 ሰው አባወራና ቤተሰብ ደርሷል የተገደለው። ቡለን ወረዳ ውስጥ በአንድ ቀን ብቻ ከተገደሉት ከ200 በላይ ሰዎች መካከል የ6 ወር ጨቅላን ጨምሮ 17 ህጻናት እንደሚገኙበት የኢትዮጵያ ሰብአዊ መብት ኮሚሽን ገልጧል። ከግድያው በኋላ ከ43000 በላይ ሰዎች መፈናቀላቸውንም የክልሉ መንግስት አረጋግጧል። ሟቾቹ በነጋታው በጅምላ መቀበራቸውንም ክልሉ ገልጧል። ጥቃቱ በተፈጸመበት ወቅት የመከላከያ ሰራዊትም ሆነ ሌሎች የመንግስት የጸጥታ ኃይሎች በአቅራቢያው እንዳልነበሩና ዘግይተው መድረሳቸውንም ኗሪዎቹ ተናግሯል። ባሳለፍነው ሳምንት ስለደረሰው ጥቃት ለዶቼ ቬለ የተናገሩ ሌላ ያካባቢው ኗሪ በበኩላቸው ግድያዎች ሲፈጸሙ የጸጥታ ኃይላት ከለላ ለመኖሩን በማማረር ይገልጣሉ። የመከላከያ ስራ በዚህ ሰዓት ላይ የሌባ ጫወታና የሚባል አይነት ህጻናት ቢጫወቱ አይነት ነገር ነው እየሆነ ያለው። ምክንያቱም ጥቃት ከደረሰ በኋላ ደርሶ ጉዳዩን እንትን ከማለት ውጪ ቀድሞ የመከላከሉ ስራ ላይ ምንም እየተሰራ ያለው ነገር አይታየኝም እንደኔ። ምክንያቱም ያ ነገር ከመጀመሪያውኑ መከላከያ ህዝብ እኮ ያውቃል እያንዳንዱን ነገር ቀድሞ አንዳንድ ጥቆማዎችን ያደርጋል እና እዛ ላይ ቶሎ የመድረሱ ሁኔታ እየተገታ ነው። በሚፈለገው መጠን እየተሰራ ነው ብዬ ለመናገር እውነት ይከብደኝ። ለዛ ነው መከላከያዎች አሁን ጥቃት ከደረሰ በኋላ ሬሳውን ሂዶ ከሰው ጋር ተብስቦ ለማምጣት እንደዚህ አይነት ነገር ነው አብዛኛውን ጊዜ እየሰሩት ያሉት። ቤንሻንጉል ጉሙዝ ክልል መተከል ዞን አንድ ጊዜ በቀስት ሌላ ጊዜ በስለትና በጥይት በርካቶች ህይወታቸውን ማጣታቸው አሁን የተለመደ ይመስላል። ጥቃቱ ቀጥሏል። ባሳለፍነው ሳምንት በደረሱ ተደጋጋሚ ጥቃቶችም የተገደሉ በርካቶች ናቸው። አንድ የመተከል ዞን ዳሌታ የተባለ አካባቢ ነዋሪ ቀጣዩን ለዶቼ ቬለ እንዲህ ተናግረው ነበር። 3 ሰዓት ጀምሮ እስከ 11 ሰዓት ራስ ሬሳ ጋለሳ ከምትባል ከተማ ነበር ቁሞ የነበረ በአንድ አይሱዝ መኪና ተጭኖ እና በአይኔ አይቻለሁ። ሬሳ ተጭኖ ሲመጣ በአይኔ አይቻለሁ። አምቡላንስ ቀኑ ሙሉ ቁስለኛ ስታመላልስ ነበረች ወደ ፓዊና ባህር ዳር። ትናንትና ሚዲያ 80 ሲል ነበረ። ከ80 በላይ 168 እየተባለ ነው ያለ። ይህንኑና ሌሎች ግድያዎችን አስመልክቶ ረቡዕ ጥር 5 ቀን 2013 ዓ.ም የኢትዮጵያ የሰብአዊ መብቶች ጉባኤ በምጻሩ ኢሰመጉ ያወጣው መግለጫ በእርግጥም አስደንጋጭ ነው። ኢሰመጉ መቆሚያ ያጣው በመተከል ያሉ ሰዎች እልቂት ሲል ያስነበበው መግለጫ ባለፉት 5 ወራት ብቻ ከ500 በላይ ሰዎች መገደላቸውን ይገልጣል። በመቶ ሺዎች የሚቆጠሩ ሰዎች ደግሞ ከቤት ንብረታቸው ተፈናቅሏል ይላል ዘገባው። የኢሰመጉ ዋና ዳይሬክተር ዳን ይርጋ ረቡለት ዳለቴ በተባለው ስፍራ የነበረውን ሰቆቃ እንዲህ አብራራሉ። በድባጤ ወረዳ ቆርካ ቀበሌ ዳለቴ በተባለች መንደር ላይ ነው ይሄ ግድያ የተፈጸመው። እስካሁን እኛ ባለን መረጃ ከመቶ በላይ የሚሆኑ ንጹሃን ሰዎች በአሰቃቂ ሁኔታ ህይወታቸውን አጥተዋል። በርካታ ቁጥር ያላቸውም ዜጎች እንደዚሁ ቁስለኛ ሆነው በጋሊሳ ጤና ጣቢያ ቡለን ሆስፒታል ውስጥ በሕክምና ላይ እንዳሉ ከአካባቢው በሚደርሱ መረጃዎች ለማረጋገጥ ችለናል። በመተከል የበረታውን ግድያና ማፈናቀል የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ የዛሬ ወር ግድም አማራን ኢላማ ያደረገ ጥቃት ብለውት ነበር። በቀላሉ የሚታይ አይደለም ሲሉም ከአማራ መገናኛ ብዙሃን ጋር ባደረጉት ቃለ መጠይቅ ጠጠር ባለመልኩ ሲናገሩም ተደምጦ ነበር። የመተከል ጉዳይ ያነሳው ልብ የሚሰብር ቁጭት ውስጥም የሚከተል ተጠያቂ የምናደርጋቸውም ሰዎች አሉ። በዚህ ላይ የፌዴራል መንግስት ከፍተኛ ኃላፊነት አለበት። መተከል ያለ ዜጋ ህይወቱ መዳን አለበት፣ መጠበቅ አለበት። አሁን የመሬት ጥያቄ ምናምን ጥያቄ መሬቱ የትም አይሄድም። መሬቱ የኢትዮጵያውያን ነው። ማን ነው ለተወሰኑ ሰዎች የሰጠው ያን መሬት? የኢትዮጵያ መሬት እኮ ማንም ሰው ሂዶ እዛ መሬት ላይ መኖር ይችላል፣ መብቱ ነው። ይህንን የሚከለክል ካለ ደግሞ እኛ እስከ መጨረሻው እንዋጋዋለን፣ አንታገስም ከዚህ በኋላ። የፖሊስ ኃላፊው ይህን ካሉ አንድ ወር አለፋቸው። በቤንሻንጉል ጉሙዝ ክልል ግን ዛሬም ህይወት መቀጠፉ አልተቋረጠም። ገዳዮችም እንዳሻቸው ይርመሰመሳሉ። አረመኔያዊ ድርጊት የሚፈጸምበት ምድር በምድር ላይ በኢትዮጵያ አይደለም በምድር ላይ መተከል ነው። ይህን ግፍ ኢትዮጵያውያን ማወቅ አለባቸው። ይህን ግፍ እዛ አካባቢ ያስተዳድራለሁ የሚል አካል ማወቅ አለበት። ተጠያቂም ነው።
በርግጥ ምን ያሉ ተጠያቂ ሆኑ ብሎ መጠየቅ ይቻላል። ስለ አጠቃላዩ የመተከል ተደጋጋሚ ግፍ ያከባቢው ሐላፊዎች ማብራሪያ እንዲሰጡን ወደ ቤንሻንጉል ጉሙዝ ክልል የተለያዩ የመንግስት መስሪያ ቤቶች በተደጋጋሚ ደውለን ነበር። ሆኖም ያብዛኞቹ ስልኮች አይነሱም። የክልሉ ኮሙኒኬሽን ጉዳዮች ጽፈት ቤት በተለይ ከመተከል ዞን የሚወጡ መረጃዎች በኮማንድ ፖስቱ ስር ብቻ የሚከወኑ እንዲሆኑ መንግስት መወሰኑን ለዶቼ ቬለ በመግለጽ ዝርዝር ማብራሪያ ከመስጠት ግን ተቆጥቧል። የኮማንድ ፖስቱ መሪ ሌተናል ጄኔራል አስራደነሮ ጋር በተደጋጋሚ ብንደውልም ስልካቸው አይነሳም። ከኮማንድ ፖስቱ መረጃዎችን በዋናነት እየተቀበለ የሚያስራጨው የኢትዮጵያ ዜና አገልግሎት በበኩሉ ሰሞኑን ባወጣቸው ዘገባዎቹ እርምጃ ስለመወሰዱ ጽፏል። በመተከል ዞን በንጹሃን ዜጎች ላይ ጥቃት እየፈጸመ ባለው የጥፋት ቡድን ላይ የተጠናከረ እርምጃ እየተወሰደ ነው ግብረ ኃይሉ ሲልም በፌስቡክ ገጹ ላይ አስፍሯል። ተወሰደ የተባለው እርምጃ መጠኑና አይነቱ ግን አልተገለጠም። የሁኔታው አሳሳቢነትን እንደገመገመ የጠቀሰው የኢትዮጵያ የሰብአዊ መብት ኮሚሽን ጊዜያዊ መፍትሄ ያለውን አቅርቧል። ኮሚሽነር ዳንኤል በቀለም በአጠቃላይ እንደው እስከ አሁን የደረሱትን ተደጋጋሚ የሰብአዊ መብት ቀውስ በመመልከትና የክልሉ መስተዳደር ደግሞ በአካባቢው ጸጥታውን ለመቆጣጠርና አጥፊዎቹን ተቆጣጥሮ ለዳኝነት ለማቅረብ አቅሙ ውስን መሆኑ በጣም በተደጋጋሚ የታየ ስለሆነ እኛ አሁን ነገሩ ባለበት ሁኔታ እያቀረበን ያለነው የመፍትሄ ሀሳብ በጊዜያዊነትም ቢሆን የዞኑ መስተዳደር ለጊዜው በፌዴራል መንግስት መስተዳደር ስር ሆኖ አንደኛ አጥፊዎቹን ከገቡበት ገብቶ በመቆጣጠር ለዳኝነት ለማቅረብ፣ ሁለተኛ የተጎዱትን ሰዎች ሰብአዊ እርዳታ እንዲደርስላቸው ለማድረግ፣ ሶስተኛ ይህ ነገር ደግሞ ደጋግሞ መድረሱን ለመከላከል እጅግ የተጠናከረ የጸጥታ ምላሽ እንዲሰጥበት የፌዴራል መንግስትን ሙሉ ጣልቃ ገብነት ያስፈልጋል ብለን ነው የምናስበው። የኢትዮጵያ የሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋም መንግስት ሊያደርግ ይገባዋል የሚሉትን እንዲያብራራሉ። አሁንም ደግመን የምንጠይቀው መንግስትን ልዩ ትኩረት ሰጥቶ ጥናት ላይ መሰረት አድርጎ አስቸኳይ ዘለቄታዊ መፍትሄ እንዲሰጥ ነው የምናሳስበው። ግድያው እጅግ በጣም የሚያሳዝን ነው። ከሟቾች ውስጥ ህጻናትና ሴቶች ጭምር በዛ ያለውን ቁጥር ይዛሉ። ስለዚህ ተመጉ ይሄ በጣም የሚያሳስበው ጉዳይ ስለሆነ መቆሚያ ያጣው በመተከል ያሉ ሰዎች እልቂት በአስቸኳይ ይቁም የሚል ጋዜጣዊ መግለጫ አውጥተናል። ሰብአዊ መብቶች ተቆርቋሪዎችና የሰላማዊ ሰዎች መጎዳት ከሚያማቸው ዜጎች ውትወታ ባሻገር የመገናኛ ብዙሃንና ዓለም አቀፉ ማህበረሰብ በቤንሻንጉል ጉሙዝ ውስጥ ለሚከሰተው ጥቃት ትኩረት እንዲሰጥ በተደጋጋሚ እየተጠየቀ ነው። የቤንሻንጉል የህፃናትና የእናቶች ዋይታ የጣር ድምጾች ግን ዛሬም ሰሚ አላገኙም። ማንተጋፍቶት ስለሺ ነኝ። መልካም ጊዜ። ጤና ይስጥልኝ።